አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የኢትዮ ሚዲያ ቤተሰቦች። የዕለቱን መረጃዎች ይዘንላችሁ ቀርበናል። ቀጥለው ይቀርባሉ። አብራችሁን ቆዩ። የሱዳን ሉዓላዊ የሽግግር ምክር ቤት ቃል አቀባይ ከሀገሪቱ የደህንነት ሹም ጋር በመሆን ሳውዲ አረቢያ መግባታቸው ተገልጿል። የኤርትራና የሳውዲ ጥምር የሚኒስትሮች ካውንስል ትናንት በሪያድ መምከሩም ተገልጿል። የሱዳን ሉዓላዊ የሽግግር ምክር ቤት ትንሹ አባል አልፋቂ ሱላይመን በድንበር ግጭቱ ጉዳይ ለመምከር ሳውዲ አረቢያ ገብተዋል። በእድሜ ትንሹ የምክር ቤቱ አባል አልፋቂ የምክር ቤቱ ቃል አቀባይም መሆናቸው ተገልጿል። የሀገሪቱን የሃይማኖት ጉዳዮች ሚኒስትርና የደህንነት አገልግሎት ዋና ዳይሬክተሩን አስከትለው ሳውዲ ገብተዋል ተብሏል። በሪያድ ቆይታቸው ከኢትዮጵያ ጋር ስለገቡበት የድንበር ግጭትና ስላላቸው የሁለትዮሽ ግንኙነት ለሳውዲ ባለስልጣናት ያስረዳሉ ተብሎ ይጠበቃል። ሱዳን የኢትዮጵያን ድንበር ተሻግራ ሰፊ መሬት የእርሻ ቦታዎችን ሳይቀር በመያዝ ንብረት አውድማለች። የራሱን ሉዓላዊ ግዛት መልሶ መቆጣጠሩን እንጂ የኢትዮጵያን ሉዓላዊ ግዛቶች እንዳልነካ ያስታወቀው የሀገሪቱ ጦር ግዛቶቹን ሊለቅ የሚችልበት ምንም አይነት አግባብ እንደሌለ በመግለጽ ወታደሮቹን በስፍራው አስፍረዋል። ከአሁን ቀደም ስለዚህ ጉዳይ ተጠይቀው አስተያየታቸውን የሰጡት አልፈቂ ውሳኔው ፖለቲካዊ እንጂ የጦሩ እንዳልሆነ ተናግረዋል። ኢትዮጵያ ግን በሰሜኑ የሀገሪቱ ክፍል በሕግ ማስከበር ዘመቻ ላይ በነበረችበት ወቅት ወረራ እንደተፈጸመባት በመግለጽ የሱዳን ጦር ከሉዓላዊ መሬቶቿ ለቆ እንዲወጣ ጠይቃለች። የድንበር ጉዳዮችን የሚፈታ ኮሚቴ ተቋቁሞ በመስራት ላይ ሳለ ይህ መሆን አግባብ እንዳይደለ በመግለጽም ለችግሩ ሰላማዊ እልባት መስጠት እንደሚያስፈልግም ደጋግማ ገልጻለች። ጄኔራል ብርሃኑ ጁላ ከፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ጦርነት ያለቀበትን ጊዜ እኔ አላውቅም ብለዋል። ጁንታው ሰሜን እዝን የፌዴራሉ መንግስት አህዳዊ ሆኗል ብዬ አሳምኜ ከእኔ ጋር አሰልፈዋለሁ ብሎ ነበር ያቀደው። ሌላው ልዩ ኃይል አዘጋጅተዋል፣ ሚሊሻ በብርጌዶች አዘጋጅተዋል። በየመንደሩ ያለውን ሚሊሻና ተራ ፖሊስ ስናስበው እንኳን እስከ 100 ሺህ ለውጊያ የተዘጋጀ ኃይል አልነበረውም በማለት ተናግረዋል። ወደ 30 ሺህ የሚደርስ የሰሜን ሰራዊት ደግሞ ከእኔ ጋር ማሰለፍ እችላለሁ ብሎ አስበዋል። ይሄን ለማሳካት ደግሞ በትግርኛ ተናጋሪዎች በኩል ውስጥ ለውስጥ ሰርተዋል ሲሉ ገልጸዋል። ጄኔራሉ የህወሓት ቡድን ያሰበው በጎንደር አንድ ግንባር፣ በራያና አፋር ሌላ ግንባር አድርጎ ጠቅላላ ስርዓቱን በኃይል የመቀየር የጥፋት እቅድ ነበረው በማለት ተናግረዋል። ህገ መንግስታዊ ስርዓቱን ያፈርሳል፣ ከዚያ ወደ ስልጣን ይመጣል፣ ሽግግር መንግስት ያውጃል። መጀመሪያ ቃል የገቡለትንና ቃል የገባላቸውን ኃይሎች አሰባስቦ የሽግግር መንግስት ይመሰርታል። ይሄ ነበር እቅዱ ብለዋል። ይህ ሁሉ ሲሆን ህዝብ ዝም ይላል ወይ ካልከኝ ዝም አይልም። ከነበረው ጭቆና ወጥቻለሁ እያለ የባሰ የሚጮቁን ኃይል እየመጣበት ስለሆነ እንኳን መጣ ብሎ ቄጤማ ጎዝጉዞ እንደ 1983 ዓ.ም አይቀበለውም ነበር በማለት አስገራሚ ምላሽ ሰጥተዋል። ሰሜን እዝ ህገ መንግስታዊ ሰራዊት ስለሆነ ይህንን አንቀበልም ብለዋል። አንቀበልም ሲል እያንዳንዱ በያለበት እንዲወረር እንዲከበብ ነው ያደረጉት ሲሉ ተናግረዋል። በግድ አንበርክከው እሺ ያላቸውን አሰልፈው እምቢ ያላቸውን ገለው ትጥቁን ወርሰው ወደ ዋናው እቅዳቸው ሲቀጥሉ ነበር ብለዋል። ሰራዊቱ ግን እምቢ አላቸው፣ ተዋጋ። ተከቦ ውሃ ምግብ እንዳያገኝ አድርገው ተስፋ ቆርጦ እጅ እንዲሰጥ ለማድረግ ሞክረዋል። በጣም ኃይለኛ የሆነባቸውን ደግሞ ገደሉ። ትናንሽ ዩኒቲዎችን መርጠው በመክበብ ተታኩሰው ዩኒቲ ጥይት ሲጨርስ እያያዙ ልብስ እያስወለቁ እጅ ወደ ላይ እያደረጉ ረሸኑት ብለዋል።
ህዋት ቡድን አራት ትምህርት ቤቶች ውስጥ ያሉ መለዮ የለበሱ ደብተርና መጻፊያ የያዙ ጠመንጃ ያልያዙ ወታደሮችን ይዘው ማርከናል ብለው ሲጨፍሩ እንደነበረም ገልጸዋል። የኢትዮጵያ ህዝብም ቀፎው እንደተነካበት ንብ ነው ሆ ብሎ የጁንታውን ተግባር የተቃወመው የሰራዊቱም የሞራል ምንጭ ሆኗል። ሌላው ቀርቶ ከጫፍ እስከ ጫፍ ጁንታው ብቻውን ነው የቀረው። ከዚያ በኋላ ያለው ነገር የወታደራዊ ጥበብ ጉዳይ ነው። ወታደራዊ ጥበቡ ደግሞ ተሰርተዋል። ውጊያውም በሁለት ሳምንት አልቋል። የአንድ ሳምንት የጉዞ ጊዜ ብትጨምርበት በሶስት ሳምንት አልቋል ሲሉ ተናግረዋል። ከፎክላንድ ደሴትና ከስድስቱ ቀን ጦርነት ሌላ በእንዲህ አይነት አጭር ጊዜ ጦርነት ያለቀበት ጊዜ እኔ አላውቅም ብለዋል። የቀዳማዊት እመቤት ጽህፈት ቤት በአፋር ክልል በአውሲ ራሱ ዱብቲ ወረዳ የተገነባውን የዱብቲ ሁለተኛ ደረጃ ትምህርት ቤት አስመርቀዋል። በጽህፈት ቤቱ ከተገነቡት 22ኛ ደረጃ ትምህርት ቤቶች መካከል 13ኛውን በአፋር ብሔራዊ ክልላዊ መንግስት የተገነባውን ዱብቲ ሁለተኛ ደረጃ ትምህርት ቤት በዛሬ ዕለት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በተገኙበት ተመርቋል። 13.8 ሚሊዮን ብር ወጪ የተደረገበት ዱብቲ ሁለተኛ ደረጃ ትምህርት ቤት በውስጡ የአስተዳደር ህንፃ፣ የመማሪያ ክፍሎች፣ ላብራቶሪ፣ የቤተ መጽሐፍ፣ የኮምፒውተር ላብራቶሪና የመጸዳጃ ህንፃዎች አሉት ተብሏል። ጽህፈት ቤቱ በዛሬ ዕለት ያስመረቀው ትምህርት ቤት ግንባታቸው ተጠናቆ ከተመረቁት 13ኛው ሲሆን ቀሪዎቹ በዚህ ዓመት ግንባታቸው የተጠናቀቁ ትምህርት ቤቶቹን ማስመረቁን ይቀጥላል ተብሏል። ትምህርት ቤቱ በሁለት ፈረቃ 1800 ተማሪዎችን የመቀበል አቅም ያለው ሲሆን የቀዳማዊት እመቤት ጽህፈት ቤት በዚሁ አጋጣሚ በትምህርት ቤት ርቀትና እጥረት ምክንያት ልጆቻቸውን ወደ ትምህርት ገበታ የዱብቲ ወረዳ እንዲሁም አዋሳኝ ቀበሌ ነዋሪዎች ልጆቻቸውን ወደ ትምህርት ቤት በመላክ እድሉን እንዲጠቀሙ ጥሪ አስተላልፈዋል። የቀዳማዊት እመቤት ጽህፈት ቤት የትምህርት ተደራሽነትና ጥራትን በየክልሎች ሁሉ ለማስፋፋትና ለማሳደግ በሚያደርገው ጥረት የበኩሉን እየተወጣ እንደሚገኝ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በኋላ በይፋ ታይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በቅዱስ ጳውሎስ ሆስፒታል የሚገኘውን ማዕከልን መጎብኘታቸውን በትዊተር ገጻቸው ላይ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅዱስ ጳውሎስ ሆስፒታል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት ሲጎበኙ የሀገር ውስጥ መገናኛ ብዙሃን አሳይተዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ለተጎዱ የመከላከያ ሰራዊት አባላትና ለሲቪሎች የሚሰራውን ሰው ሰራሽ አካል ዛሬ ጎብኝቻለሁ። ከውጭ መጥተው በበጎ ፈቃደኝነት ይህንን ታላቅ ስራ የሚሰሩ ሰለሞን አማረን የመሰሉ ወገኖች ሊበረታቱ ይገባል ሲሉ ጽፈዋል። የጠቅላይ ሚኒስትሩን ደህንነት በማስመልከት በማህበራዊ ሚዲያዎች ያልተረጋገጡ መረጃዎች ሲሰራጩ መቆየታቸው ይታወሳል። ይህንን ተከትሎም የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን የሚያሰራጩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው ይታቀቡ ሲል አሳስበዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮ የጠቅላይ ሚኒስትሩን ደህንነት በማስመልከት በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት ነው ማለቱም ይታወሳል። የመንግስት መገናኛ ብዙሃን ጥር 4 ቀን 2013 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ደቡብ ክልል ተጉዘው የኮይሻ ፕሮጀክት ጎብኝተዋል የሚል በምስል የተደገፈ ዜና አቅርቦ እንደነበረ ይታወሳል። ጠቅላይ ሚኒስትሩ በማህበራዊ ሚዲያ ትስስሮቻቸው ላይ የተለያዩ መልእክቶችን ሲያስተላልፉም ቆይተዋል።
የአሜሪካና የሩሲያ ፕሬዝደንቶች የሀገራቱን ግንኙነት ለማጠናከር መስማማታቸው ተገልጿል። የአሜሪካና የሩሲያ ፕሬዝደንቶች ከባይደን ሹመት በኋላ የመጀመሪያ የስልክ ውይይት አድርገዋል። ሁለቱ መሪዎች የኒውክሌር መሳሪያን ለመቀነስ በተደረሰው ስምምነት ዙሪያ መክረዋል። የሁለቱ ከፍተኛ የኒውክሌር መሳሪያ ባለቤት ሀገራት መሪዎቹ በትናንትናው ዕለት በስልክ ባደረጉት ውይይት በኒውክሌር መሳሪያ ቁጥጥር ዙሪያ መምከራቸውን የሩሲያ መንግስት ባወጣው መግለጫ አስታውቋል። በ2010 የተደረሰው የኒውክሌር ስምምነት በዓለም ላይ የጦር መሳሪያዎች በተለይ የኒውክሌር መሳሪያዎች በከፍተኛ መጠን እንዲቀንሱ ይደነግጋል ተብሏል። ሁለቱ ሀገራት የኒውክሌር መሳሪያ መጠናቸውን ወደ 1500 ዝቅ ለማድረግ መስማማታቸውም ተገልጿል። በጦር መሳሪያ ቁጥጥር እንዲሁም በጸጥታና ደህንነት ጉዳይ በጋራ ለመስራት መስማማታቸውንም ሁለቱም ሀገራት ይፋ አድርገዋል። በተያያዘ ዜና ሁለቱ ፕሬዝደንቶች በኢራን የኒውክሌር ጉዳይና በዩክሬን ግጭት ዙሪያ ውይይት ማድረጋቸው ተገልጿል። በእነዚህ ጉዳዮች የሚኖሩ ልዩነቶችን በግልጽ አንስተው ለመምከር አሜሪካ ዝግጁ መሆኗን የተገለጸ ሲሆን ዩክሬንን በተመለከተ አሜሪካ ሉዓላዊነቷን እንደምትደግፍ ባይደን ለሩሲያው አቻቸው አስታውቀዋል። የሁለቱን ሀገራት ግንኙነት ወደ መደበኛው መመለስ ለሁለቱም ጠቃሚ መሆኑን የገለጹ ፕሬዚደንት ፑቲን ሞስኮና ዋሽንግተን ግንኙነታቸውን ሰላማዊ እንዲያደርጉ ጥሪ ስለማቅረባቸውም ናሽናል ዘግበዋል። ፕሬዚደንት ባይደን በበኩላቸው ሩሲያ በአሜሪካም ይሁን በአሜሪካ ወዳጆች ላይ ጉዳት ለማድረስ ብትሞክር አሜሪካ ጠንካራ አጸፋዊ እርምጃ እንደምትወስድ ለፑቲን ነግረዋቸዋል ተብለዋል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።